kana kase pe kaudi dana UNESCO tu sankana video ta saloi mukana fai sansai mukana saroi fai sai kumana haraule miso bidana yo yo gifata yo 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 gifata yo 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 gifata yo yo walai to yo yo jisha yo yo walai to yo yo ጣፋ በዓል ላይ ምግቦች ብቻ አይደለም ምግቦችን ብቻ አይደለም እናቴ የምታዘጋጀው ባህላዊ መጠጦች ይባሉ ከባህላዊ መጠጥ አንዱ ምንድነው ቦርዴ ነው ይሄ ቦርዴ አገልግሎቱ ያው ቀላል አይደለም ልክ አሁን በአሁን ዘመን ላይ ሰው አንቦሃ እንደመጠጣት ማለት ነው ምግቦች ከተበሉ በኋላ ምግብ ሆድ ላይ እንዳይከብድ የሚያደርገው እንትን ቀላል አይደለም እና እናት እንግዲህ ቦርዴን ስታዘጋጅ ቀርማ ነው ይሄንን በአሉ ከመድረሱ በፊት ለባአሉ ለቦርዴ አዘገጃጀት የሚያስፈልጉ ብቅል አለ በቆሎ አለ ገብስ አለ እነዛን ተገዛና አስፈጭታ ይዘፈዘፋል እንደገና በወፍጮ ይዳጣል ያው ይነኮራል የራሱ ሂደት አለውና ከዛ ጋር ተያይዞ ቀድማ ያው ቦርዴ ታዘጋጃለች ቦርዴ እንግዲህ አባት ከራሱ አሞ ጋር በአሪያዋ ደጅ ላይ አሪያዋ ማለት እንግዲህ የ እርድ ላይ የእንትኑ ተረኛ ማለት ነው በእርድ ላይ የሚቀበላቸው ተረኛው ሰው ደጅ ላይ ባለቤቱ እዛ ላይ ቀምሰው ስጋ ቀምሰው ስለሚነሱ ስጋቸውን ተከፋፍለው እዛ ቦታ ላይ ስጋ ደሞ በልተው ቀምሰው ስለሚለዩ ልክ ያንን ያዘጋጀችውን ቦርዴ አሪያዋ ደጅ ላይ አምጥታ ተተክላለች ከነ ትልቅ እንስራ አለ በትልቅ እንስራ ነው የሚዘጋጀው ያንን አምጥታ ታዘጋጃለች ካዘጋጀች በኋላ ያው ስጋ ከበሉ በኋላ ያው እሱ ደግሞ የሚጠጣው ያው ባህላዊ መጠጥ እቃ አለው የራሱ ቅል የሚባል ከቅል ነው የሚዘጋጀው በዛ እየቀዳች ትሰጣቸዋለች በጣም ምርጥ መጠጥ ነው ባህላዊ ምርጥ መጠጥ ነው ያ በአሪያዋ ደጅ ብቻ ሳይሆን ብዙ አብዛኛውን ሴቶች በየቤቶቻቸው በጊፋታ በዓል ላይ ያው የሚያዘጋጁት ባህላዊ ከባህላዊ መጠጥ አንዱ ነው ቦርዴ ማለት ነው የጊፋታ በዓል ማህበራዊ ፋይዳ የቁጠባ ስርዓት ወይንም መዋጮ ነው የጊፋታ ቁጠባ ስርዓት በአሮጌው አመት የጊፋታ እርድ ቀን ይጀምራል አርደው ስጋ ተከፋፍለው ከመውሰዳቸው በፊት በበሬው ቆዳ ላይ የአዲሱን አመት በሬ መግዣና ለበዓል ዝግጅት ወጪ እንዲሆናቸው ቁጠባ ይጀምራሉ የአሞ አባላት ይህም አመቱን በሙሉ ገንዘባቸውን የሚጠብቅ ታማኝ ሰው በመምረጥ እንዲይዝ ይደረጋል ታዲያ ሂደቱም በየሳምንቱ ይቀጥላል ዮዮ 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 አሽዋያ ካጋና ኦራታ ላይ ካሞከራ ካሰፈ ካውቲ ዳና ዩኔስኮ ቱ ሳንካና ቪዶታ ሳሎይ ሞከራ ፋይ ሳሳይ ሞከራ ሳሮይ ፋይ ሳይ ኩማና ሐራውለ ሚሶ ቢደና ዮዮ ግፋታ ዮዮ ወንዶች በጉልያ ቦታ ሃያ ያለኬ እያሉ ይዘፍናሉ ልጃገረዶች ደግሞ በጊፋታ በዓል ደምቀው ለመታየት እንሶስላ ይሞቃሉ ልጃገረዶችም ያው የራሳቸው የሆነ ሚና አላቸው ምንድነው እንግዲህ የጎሻ ገበያ ቀን እናት ለልጆቹ እንሶስላ ገስታ ይዛይ መጣቸውን በአሉ ቀን እስኪደርስ ድረስ ይቀብሩታል አፈር ቆፍሮ ይቀብሩትና ከዛ በአሉ ሲደርስ ጣባት አጥበውት ይፍቁታል እንሶ ሲላው በእኛ ያው ወሶላ ጎዴታ ነው የሚባለው ያንን ሲያዘጋጁ ወንዶች እንዳይውላቸው አያደርጉ ለምንድነው ማያደርጉት ያው እጃይዝም ብለው አይቀላም አይጠቁርም ብለው ነው የሚያስቡትና ደብቀው ከወንዶች ደብቀው ነው ያንን የሚፍቁት ከፋቁ በኋላ ፀሐይ ላይ ነው የሚደረገው ወንዶች በማያዩበት ወደ ጓሮ ተወስዶ ፀሐይ ላይ ይውላል ፀሐይ የሞቀ ከዋለ በኋላ እንግዲህ ሲበላ ሲጠጣ ከተዋለ በኋላ ማታ ጊዜ ላይ እዛ ሰፈር ላይ በቅርበት ያገባች ልጃገረድ ሙሽራ ካለች ያገባች ሙሽራ ካለች ወይም ልታገባ የታጨች ልጅ ካለች እነሱ ጋር ነው የሚሄደው ሁሉም የየራሱን እንሶስላ ይዘው ልጅቷ ጋር ነው የሚሄዱት ከዛ ሄደው እዛም እራት ይቀርብላቸዋል ይበላሉ ይጠጣሉ ከዛ በኋላ ያገባች ልጅ ካለች የልጁ እናት ወይም የልጅቷ አማች ናት ለነሱ እንሶስላውን የምታስርላቸው እንግዲህ
ጎሻ ገበያ ላይ ከበሮ ሁሉ ይገዛላቸዋል። ከበሮ ያው ሲጫወቱ ሲጨፍሩ በልተው ጠጥተው መጨረሻ ላይ አማችየው ታስርላቸዋለች። ታስረው ሁሉም እዛ ተነጥፎላቸው እጃቸውን እንደዚህ አድርገው ነው የሚተኙት፣ ልብስ እንዳያበላሽ ውሃ ፈሳሽ ስላለ እንደዛ አድርገው ከተኙ በኋላ ሊነጋጋ አካባቢ ራሱ የሆነ የሚዘፍኑ ዘፈን አለ። ወፏ እዚህ አካባቢ ወፍ የለም ወይ? እዚህ አካባቢ ጫካ የለም ወይ? ወፍ ላይ ያው ጫካ ላይ ወፍ የራሷን ድምፅ ስለምታሰማ ከዛ ጋር ተያይዞ መንጋቷን አትገልጥልንም ወይ? መንጋቱን ጠዋት መንጋቱን አትናገርም ወይ? እያሉ እየዘፈኑ እንትን ይላሉ። ልክ ሲነጋ ያቺ ያሰረችው አማች ናት መታ የምትፈታላቸው። ለሁሉም ስትፈታላቸው እንግዲህ ይሄ ሂሶ ሲለው እንደ አጋጣሚ ሆኖ ለሁሉም እኩል አይዝም። የአንዷ በጣም ነው የሚቀላው፣ የአንዷ በደንብ አይዝም፣ የአንዷ ይጠቁራል። የተለያየ ነው የሚሆነው። ልክ ያንን እንትን ካሉ በኋላ ቅቤ አለ፣ ትንሽ ቅቤ ቀብተው እንትን ካሉ በኋላ ከበሮውን ይዘው እዛው ይተቻቻሉ። በደንብ ያልያዘላትን ሴት አንቺ ቤተሰብ በስራ አልረዳሽም አላገሽም፣ ለዛ ነው የአንቺ እጅ በደንብ ያልያዘው እያሉ ያው ይተቿታል፣ ይዘፍናሉ። ባጭራ ቄራ። ይህ ደግሞ ከእርድ እሁድ በፊት የሚገኘው ቅዳሜ ማለት ነው። በዚህ ዕለት አሁንም ለሆድ ማለስለሻነት የሚውሉ የምግብ አይነቶች ይዘጋጃሉ፣ ለምግብነትም ይቀርባሉ። ጊፋታ ከመድረሱ በፊት ባጭራ ቄራ የምንለው ቅዳሜ ቀን አለ። ሱላ አርባ የምንለው አርብ ቀን አለ። ኮሴታ ሐሙሳ ብለን ሐሙስን የምንጠራው አለ። እነዛ ቀናቶች ያው ባህላዊ መጠጦችንም ባህላዊ ምግቦችንም በዓሉ ከመድረሱ በፊት ሆድን ለማለስለስ ቀድመን የምንበላቸው ምግቦች አሉ። እነዛን እናት ታዘጋጃለች። ሐሙስ ቀን ኮሴታ የሚነኮሩ ምግቦች የሚዘጋጁበት ቀን ነው። ሱላ አርባ፣ እነዚህ እነ ቦዬ ፊጫታ፣ እነ ቦይና ጫልኤ የሚባሉ ምግቦች ቀድመው ነው የሚዘጋጁት። እነሱም ያው እየበሉ ነው ወደ ባጭራ ቄራ የሚሻገሩት። ባጭራ ቄራ ደግሞ ምንድን ነው የሚዘጋጀው? ቅድም እንግዲህ ያው ከመነሻ ላይ እንሰት እንግዲህ በርካታ ያው ስራዎች አሉት። ከባጭራ የሚሰራው ከቆጮ ነው። ቡላ ደግሞ ያው ከሱ ደግሞ የሚሰራ አለ እና ያንን ምግብ አንድ ላይ ቅዳሜ ቀን በደንብ ይበሉታል። ያው ያ ካለፈ በኋላ እንግዲህ እሁድ የእርድ እሁድ ነው። ሹሃ ወጋ ነው የሚባለው በኛ አጠራር። በሹሃ ወጋ ገላ እናት እንግዲህ አባት አሞ የራሱ ስርዓት አለው። የራሱን አዘጋጅቶ አሞ ስጋ አሳርዶ ይዞ እሱን ለመሄድ ሲሄድ እሷ ደግሞ ቤት ቆጮ ታስጋግራለች። ከልጃገረዶች ጋር አንድ ላይ ቆጮ ይጋግራሉ፣ ቂጣ ይጋግራሉ። ዳታ በርበሬ ቀድሞ ነው የሚዳጠው፣ ቀድሞ ነው የሚዘጋጀው። ያንን ቀድሞ የተዘጋጀ ምክንያቱም ለሶስት ሳምንት ለወር የሚሆን ቀድሞ ነው የሚዘጋጀው። ያንን የተዳጠውን ዳታ ቅመማ ቅመሞችን ጨምራ፣ ቅቤ ጨምራ፣ ቅመም ተጨምሮበት በእሳት ላይ በደንብ እንዲተከተክ እንዲሞቅ ታደርጋለች። ያው ስጋው እንግዲህ ሲመጣ ከስጋ ጋር አንድ ላይ ተያይዞ ለዳታ የሚመጡ ነገሮች አሉ። ጭዬ የሚባለው አለ፣ ማንጣ የሚባለው አለ። እነሱ ደግሞ በጣም ጣዕሙ የተለያየ እንዲሆን ያደርጉታል። እንደገና ከጤናም ጋር ተያይዞ ጥሩ አገልግሎት ይሰጣሉና እነሱን ጨምራ ሁለት ሶስት አይነት አድርጋ ነው ዳታውን የምታዘጋጀው። አባት ያው ስጋ ይዞ ይመጣል። ስጋ ይዞ ከመጣ በኋላ ልጆች አሉ። ጊፋታ በዓል ላይ እንግዲህ ደስ የሚለው ነገር ምንድን ነው? በዓሉን እቤት ያሉ ልጆች ብቻ አይደሉም የሚያከብሩት፣ የዛ ቤተሰብ ተወላጅ የሆኑ ልጆች በተለያዩ ስራ ምክንያት ከተማ የሄዱ ካሉ በጊፋታ በዓል ላይ ከቤተሰብ ጋር አንድ ላይ በዓሉን ለማክበር ወደ ቤተሰብ ይመጣሉ። Yo yo.